اللهم صل على سيدنا أمة سلاه يا حبيبنا أمة سلاه يا شفيعنا أديته نبهر والتنور ناتوامنا اللهم صل على سلام تمام لكم انديت ناتشو አንድ 440ኛውን የኢድ አላዳ አረፋ በዓል ለማክበር ከአዲስ አበባ 345 ኪሎ ሜትርን አቋርጠን ጅማ ከተማ ተገኝተናል። በጅማ ከተማም እንግዲህ የአረፋ በዓል አከባበር ምን እንደሚመስል በአቶ መሐመድና በወይዘሮ ነኢማ መኖሪያ ቤት ውስጥ ተዘጋጅተው እየጠበቁን እኛም የበዓሉን አከባበር የምንመለከት ነው የሚሆነው። ሁላችሁም በያላችሁበት መልካም በዓል ይሁንላችሁ። እንኳን ለ1440ኛው የኢድ አላዳ አረፋ በዓል በሰላም አደረሳችሁ። የተከበራችሁ ተመልካቾቻችን በጅማ ከተማን በሚኖረን ቆይታ በአቶ መሐመድና በወይዘሮ ነኢማ መኖሪያ ቤት ውስጥ ከቤተሰቦቻቸው ከወዳጅ ዘመዶቻቸው እንዲሁም ደግሞ ከጎረቤቶቻቸው ጋር በመሆን አረፋን እንዴት እንደሚያከብሩ ከእነሱ ጋር አብረናቸው ቆይታ እናደርጋለን። እናንተም በየቤታችሁ ሁናችሁ በኢቲቪ መዝናኛ የአረፋ ልዩ ፕሮግራም ጋር ቆይታ እንድታደርጉ በአክብሮት ግብዣችን ነው። እንኳን አደረሳችሁ። እንግዲህ አረፋ በዓል ሲከበር የራሱ የሆነ ሃይማኖታዊ ይዘት አለው። ከይዘቱን ጀምርና በመካከላችን ውስጥ ስለሚገኙ ያረፋን የምናከብረው በሃይማኖቱ አስተምሮ ምን ይመስላል? ሱብሃንአላህ ሰለላሁ ዐለይሂ ወሰለም ድረዱል ሱዳን በመጀመሪያ ለእስልምና እምነት ተከታዮች በሙሉ እንኳን ለተከበረ ለኢዱል አረፋ በዓል በሰላም አደረሳችሁ እላለሁ። ኢባፍሪ ፈርተማቲን ሲንገሄ تقبل الله منا ومنكم صالح الاعمال كل عام وانتم بخير ايدين عرفه ربين قرانك الله يا عرفان عيد بتكبره قران اندي جلصوتات تلقنا يتكبرك قن ما هو غاتي عيد الاضحى مسلم بعمت هلت يا عيد بعلاتنا يالله عيد العرفه وينم عيد الاضحى ኢደል ፈጥር በከጅሩ ሁንደቲ ከበጀቱ ኢዲ ሙስሊም ኒፊ ነምኒ አመንታ ሙስሊማን ቀምንሌ ወሊን ከበጅ በዚህት ቀን የተቸገረ ሁሉ የሚደሰትበት ህፃናትና እንዲሁም አዋቂ ሰው የሚደሰትበት ቀና ደግ የተገመዱ ኢዲ ጉዳዳ ኤረዴቡዳን በገረቢን እቲን ገኤ በገረቢን እቲን በዓል ነው። አሁንም ደግሜ እንኳን ለኢዱል አረፋ በሰላም አደረሰን እላለሁ። ኢዱል አድሃ ኢዲ ቢራራኒ ወባዬ ዳምበከም ኢዱል አድሃ ከሌሎች በዓላት ለየት የሚያደርጉ ነገሮች አሉ። ይሄም ሁሉም ሙስሊም ወደ ስግደት ሲሄድ በጾም ነው ወደ ስግደት ቦታ የሚሄደው። ንጹህ የሆነና ነጭ የሆነ ልብስ በመልበስ ነው ወደ ሶላት ቦታ የሚሄደው። ግዴ ገነማ በሁ امساكا جدا ما اوف قبيبا اما صلاة مديبوت جدي اتشي اسديبو وضوحيا ساقلا ننك ابو جدي وضوحيا ساقلا كسولاة ملس كلهم يمنسو تكتاوش تسبسبو عند لايبم هون لبا عالو يتسقاد جون مجد عبرو بقارا يمك قبار سون دندها وفي ما تيسانيا اتشي سون دندها مسكينا في هركك اللي يو اللي جلو اللي منسات يرقو في ዋመኛችሱልህ እንደንዳ እርድ የአላህ ስምን በመጥራት ነው የሚከናወነው። ለአራጁ በበጉ ጸጉር ቁጥር ነው የኃጢያቱ ብዛት ይቅርታ የሚያደርግለት። በቁርአን ውስጥ ነብያችን ሰለላሁ ዐለይሂ ወሰለም እንደጠቀሱ ታብዲታ ጀለም ረሱል ከኝ ሰለላሁ ዐለይሂ ወሰለም ከሰዛፉ አተላየን በላ ተናገረ በፉ። የአረፋ በዓል በጅማ ከተማ ሲከበር ከሌላው አካባቢ ምን ለየት ያሉ ነገሮች ይዘጋጃሉ የሚለውን እንግዲህ ወይዘሮ ነኢማ ተማም ይነግሩናል።
የአረፋ በዓል እንግዲህ በሙስሊም እምነት ትልቁ በዓል ነው እና ጅማ ደግሞ ለየት የሚያደርገው እንግዲህ እዚህ ጋር እንደምታዩ ብዙ ነገር የጅማ ባህል ምግቦች አሉ። እንደገና የአከባበሩ ሁኔታ ከማህበረሰቡ ከጎረቤት ጋር እንዴት አድርገን እንደምናከብር ለየት ያደርገዋል። እዚህ እንደምታያቸው ጎረቤቶቼ፣ ዘመድ ቤተሰብ ነው እዚህ ተሰብስበው ያለው። አረፋ አንድ ቀን ብቻ አይደለም የሚከበረው ለጅማ። ያው በዓሉ አንድ ቀን ቢሆንም እስከ 5 ቀን በዓል ነው። በየቤቱ እየተዞረ መብላት፣ መጠጣት፣ መመራረቅ ነውና እንደገና የበዓል ምግቦቹም ደግሞ ከሌላ ቦታ በጣም ለየት ይላሉና በጅማ ዙሪያ አረፋ አንድ የሚለይበት በቁርጥ ነው። ቁርጥ ጥሬ ስጋ፣ ቂጣ፣ የበቆሎ ቂጣ፣ እዚህ ጋር ዶቆ፣ ነጭ ሽንኩርት ለብቻ ተፈጭቶ፣ ሰናፍጭ፣ እነዚህ ነገሮች የግድ የአረፋ መለያ አረፋን ለየት የሚያደርግ ነገሮች ናቸው። እዚህ ላይ እንግዲህ በርከት ያሉ ምግቦች ይታዩኛል። የጅማን ባህል የሚገልጹ ለአረፋ በዓል የሚዘጋጁ እንደሆነ እንግዲህ ቀደም ተብሎ ተነግሮናል። ከምን ከምን እንደሚሰሩ እንመልከታቸው። እዚህ ጋር የምታዩት ቡነቀላ ይባላል፣ በኦሮምኛ ማለት ነው። ቡነቀላ እንግዲህ የሚዘጋጀው ከቀይ ቡና ነው። ቀይ ቡና ዛፍ ላይ ያለ ማለት ነው፣ መሬት ሳይነካ ቀዩ ከዛፉ ላይ ያለ ለብቻ ተለቅሞ ለብቻ ይደርቃል። ከደረቀ በኋላ በሸክላ ምጣድ ላይ ይቆላል። ከተቆላ በኋላ በሸክላ ድስት ላይ ተደርጎ በደንብ ካበሰልን በኋላ ቅቤ እንጨምርበታለን። ቅቤ በደንብ መጠጣት አለበት። አሁን ትንሽ ደርቆ ነው እንጂ ስለቆየ ማለት ነው፣ ከቅቤ ጋር ነው ማለት ነው። ከዛን ትንሽ ጨው ሊወጣ ስል ይጨመርበታል፣ ይበላል ማለት ነው። አስቀምጥሽ መሰለኝ። እሺ፣ እዚህ ጋር የምታዩት ጩባ ይባላል። ጩባ እንግዲህ ከፉርኖ ዱቄት ነው የሚሰራው። ከፉርኖ ዱቄት ተቦክቶ ኩፍ ካለ በኋላ በእንጀራ ምጣድ ነው ከተጋገረ በኋላ እንዳነባብሮ ማለት ነው። ቅቤ ይጨመርበታል፣ ቅቤና ዶቆ። ከዚያም በዚህ መልኩ ቀርቦ የቡና ቁርስ ይሆናል ማለት ነው። ሁሉም በዓል ላይ ይቀርባል። ይሄም የቡና ቁርስ ነው ማለት ነው። ገበታውን እንደምታዩት ማለት ነው የአረፋ ማዕድ ነው የሚባለው ማለት ነው። ይሄ ሌላ ጊዜ አይቀርብም፣ አረፋ ስደርስ ብቻ ነው ማዕዱ ራሱ የሚቀርበው ማለት ነው። የአረፋ ማዕድ ነው። እዚህ ጋር የምታዩት እንጀራ ነው። ይሄ የበቆሎ ቂጣ ነው ማለት ነው። የበቆሎ ቂጣ በደንብ ከደረቀ በኋላ ከቁርጥ ጋር እዚህ ጋር ይቀርባል ማለት ነው። ቁርጥ ደግሞ ብቻውን አይቀርብም። እዚህ ጋር እንደምትመለከቱት ዶቆ አለ። ይሄ ቀይ ዶቆ ነው፣ ከበርበሬ ቃሪያ የሚሰራ ከቀይ ቃሪያ ማለት ነው ተፈጭቶ። ይሄኛው ነጭ ሽንኩርት ነው፣ ነጭ ሽንኩርት ነው። ይሄኛው ሰናፊጭ እና ከቁርጡ ጋር አንድ ላይ ተደርጎ ጋ እንጀራ እንደምትመለከቱት አለ። ይሄ እነዚህ ሴሬሞኒዎች ከሌሉ አረፋን አይመስልም ማለት ነው። በተለይ እነዚህ ሶስቱ ዶቆዎች ማለት ነው ከቁርጡ ጋር ከማዱ ጋር እንደዚህ መቅረብ አለበት አረፋ ላይ ማለት ነው። ይህ ማድ ለአምስት ቀን ነው እዚህ ጋር የሚቀመጠው ማለት ነው። እስከ አምስት ቀን ከዚህ አይነሳም። አረፋም እስከ አምስት ቀን ነው የሚከበረው። እዚህ ላይ እንግዳም ስመጣ እዚሁ ላይ እንጀራ እየተጨመረ እስከ አምስት ቀን ይህ ማድ እዚህ ጋር ይቀመጣል ማለት ነው። እንደነገርሽኝ ይሄኛው ገበታ እስከ 5 ቀን እዚህ ነው የሚቆየው። ስለዚህ ሌሎቹ ከምግብ በኋላ ሲነሱ ይሄኛው እዚህ ይቆያል ማለት ነው። እሺ፣ እንግዲህ ወደ ቡና ስነ ስርዓቱ እንለፍ። እንግዲህ ጅማና ቡና አይነጣጠልም ይባላል አይደል እንዴ? አረፋ ላይ ወይም ደግሞ በዓል ላይ ቡና ያለው ነገር ምን ይመስላል? ኦኬ፣ ሲጀመር ያው በዓልን የበዓልን ድባብ በዓል የሚያስመስል ቡና ነው። ጅማና ቡና ደግሞ አይነጣጠሉም። ጅማ የቡና መገኛ ጮጬ ከታ ቡድጋ እንደ መሆኗ መጠን ትልቁ የቡና ባህል ጅማ ላይ ከበዓል ጋርም ይያያዛል፣ ከእለት ተእለት ህይወታችን ጋር ይያያዛል። ስለዚህ የቡና ድባብ ልዩ ነው። በዓልም በቡና ነው የሚደምቀው ማለት ነው። ቡናውን ስነስርዓቱ ላይ ምን ምን ነገሮች ይቀርባሉ? እንግዲህ ቡና ሲቀርብ የባህላዊ መሆነ የትኛውም በቁርስ ነው የሚቀርበው። እኛ እንደ ባህላችን ጩባ አለ። ቡና ሲቀርብ በቅቤ የተነከረ አነባብሮ ጩባ ይባላል።
ከሱ ጋር ነው አንድ ላይ የሚቀርበው። እንግዲህ ይሄን የቡና ስነ ስርዓት እኛም እዚህ እየተመለከትን ነው የምንገኘው። እንግዲህ በዓል ነው ዛሬ፣ የአረፋን በዓል በጅማ እያከበርን ነው የምንገኘውና እስቲ ስለ ገጠመኞቻችሁ እናውራ። በዓል ላይ ያላችሁን ገጠመኝ ያካፍሉን። አረፋ ሲባል ልጆች ከመብል ውጪ ሙሉ ልብስ ነው የሚለብሱት፣ ልብስ ይገዝላቸዋል፣ ሁሉ በቃ ደስታ በደስታ ነው። ለዚህም በቃ የሚሸጠው አቶ ቡቲኮች እንዳሉ ሽጦ ሽጦ አንድ ጓደኛዬ ሁለት ግራግር የሸጠበትን እንትን አስታውሳለሁ። ሁለት ግራግር ጫማ የሸጠበትን ማለት ነው። ከበዓሉ በኋላ ግን መልሷታል። ይሄ ነው እንግዲህ ያው የኔ ብዙ ባስቅም ማለት ነው ህፃን እያለሁ አሁን አይደለም 10 አመት ምናምን እያለሁ ነው መሰለኝ እናቴ ለአረፋ ልብስ ተገዝታልኝ ለሊት ላይ በህልሜ ያ ልብስ ተሰረቀብኝ። ልብስ ጫማ ተገዝቶልኝ ማለት ነው። ከዛ ከእንቅልፌ ነቅቼ ማለት ነው ሄጄ ሳጥን ከፍቼ ልብሴን ያየሁበት ሁኔታ አለ። አላመንኩም ማለት ነው። ነቅቼ ሁሉ የተፈረቀ መስሎኝ ከፍቼ ልብሴን ፈልጌያለሁ። ያን አስታውሳለሁ። ከብራዘር ጋር ነበርንና ዶሮ ልንዘራ ብለን ታረደች። ዶሮ አልጠፋችም፣ ታረደች። ታርዳ ግን ምን እናርጋት ማለት መገፈፉ ራሱ ልክ በግ እንደምገፈፈው ነው። ገፈፍናት፣ አወጣን። እግር እግሩን ወሰን፣ ዴና ዴና ነው። እግርና እጅ ብቻ ነው ወሰነው ሲጀመር እና ወስደን በቃ ልክ እንደ ማንኛውም ስጋ ሎሚ ብቻ ሲቀባ አይተናል። ሎሚውን ቀብተን ቀቅለን በላን ማለት ነው። የተለያዩ አልባሳቶች ይታዩኛል። እስቲ ካንቺ ልጀምር፣ ስለ አልባሳቶች ምን እንደሚባል ንገሪ። ይሄ በበዓል ጊዜ የሆነ ፕሮግራም ሲኖር ብትለብሺው ያው ጅማን የሚገልጽ ነገር ነው። በበዓል ወቅት ቢለበስ እና የሆነ ፕሮግራም ሲኖር የሚለበሰው ምናልባት የእድሜ ክልል ይኖረዋል። ሁሉም የእድሜ ክልል ላይ ያሉ ሴቶች ሊለብሱት ይችላሉ? ይለብሱታል። እስቲ እነሱን ጠይቃቸው፣ እነሱን ለየት ያለ አለባበስ የሚለበሱት። ጸጉሬ ላይ ቁቄ ይባላል። አንገቴ ላይ ያለው ሜቲ ነው የሚባለው። ቀለበቴ ላይ ያለው አመርቲ። ወደ ወንዶቹ ልምጣ። እንግዲህ ሴቶቹ እዚህ ጋር የቀረበውን ማዕድ በማዘጋጀት ቤትን በማዘጋጀት ለበዓሉ አስተዋጽኦ ያበረክታሉ። ወንዶች ምን ደም ተበረክቱ? ወንዶች እንግዲህ ያው ትልቁን የአንበሳውን ድርሻ ይወስዳሉ። ብን የተጋነነ አይደለም። የአረፋን ወጪ ታውቁታላችሁ። የበዓላት ወጪ አለ። ትልቁ ወጪ ከእንስሳት ግዢ ጀምሮ ከአዝቤዛው፣ ከቅመማ ቅመሙ፣ ከቅቤው፣ ከማሩ፣ ከቤት ማሳደስ አንስቶ ይሄ ወጪ በብዛት የሚውለው በአባወራ አናት ላይ ነው እና ይሄንን በመወጣቱ ልመሰገንም ይገባል እላለሁ። እና ይሄ ያው የማይካዳቅ ነው። እና ያው የሴቶችም ድርሻ የተና የምናቀ አይደለም። ያው ቀድሞውኑ ሴቶቹን ያህል በርግጥ የሥራ ድርሻ አለን ብለን ባንልም፣ ነገር ግን ያው እንደ ቤት ኃላፊነት በድርሻችን መጠን ቀደም ሲል በዓሉም ከመድረሱ በፊት ለቤት ውስጥም ለውጭም ለሌሎችም ደግሞ እንደኛም ደግሞ አዘጋጅተው መጠቀም ለማይችሉትም ለሚሆኑ ነገሮች በአጠቃላይ ግብአት የማዘጋጀቱን ስራ በኃላፊነት በብዛት የምንወጣበት ሁኔታ አለ። ሌላው ደግሞ አልባሳትን ለልጆች እንዲሁም ለብላውም ለቤተሰብ ከኛ ጋር አብሮ ለሚኖር በቤት ውስጥ ላለ ለቤተሰብ አባልም ጭምር በዓል እንደመሆኑ መጠን አዲስ ልብስ ይፈለጋል። የተለመደ ነው፣ ባህል ነው። ያንን እንዲሟላ በማድረግ ከዛም በኋላ ደግሞ ያው ለእርድ የሚሆኑ ነገሮችን ማዘጋጀት፣ ሃይማኖቱ ባስቀመጠው መሰረት ደግሞ በየድርሻ ድርሻው ለቤተሰብ የሚቀመጠውን አቅም ለሌላቸው ደግሞ ሰዎች የሚደርስ ግዴታ የሆነ በእኛ ላይ የተቀመጠ ድርሻ አላቸው። ያንንም በስርዓቱና በመልኩ እነዚህና መሰል ነገሮችን እርዱን እንግዲህ በሚመለከት በአብዛኛው ባሎችን ይመለከታል። የክርስትና እምነት ተከታይ ነሽ?
እዚህ ጋር የአረፋን በዓል ለማክበር ከጎረቤቶች ጋር የተገኘሽውና ያላችሁ ማህበራዊ ህይወት ምን ይመስላል? እንዴት ነው በዓልን የምታሳልፉት? ሌሎችንስ ማህበራዊ ህይወታችሁን እንዴት ነው የምትመሩት? የአረፋን በዓል መስተንግዶ ወይ ማንኛውንም ያቀድም ያያችሁትን የበዓል ዝግጅት እኔም ሆንኩ ቤተሰቦቼ አብረን ነው የምንሰራው። ከስጋ ማረድ ጀምሮ መክተፍ፣ ዱለት፣ ወጥ፣ ሁሉንም ነገር አብረን ነው የምንሰራው። እኛና አቶ መሐመድ ወይም ሲስተር ነይማ ከ10 አመት በላይ አብረን አሳልፈናል። ሲስተር ነይማን በልጥ ማቃት ተማሪ ሆና ተመርቃ በጅማ ዩኒቨርሲቲ ኦፕሬሽን ክፍል ስትመጣ እንደ ስታፍም እንደ አስተማሪም እንደ እናትም ሆኜ ነው። እኔ ከነዚህ ቤተሰብ ጋር ያለኝ ቤተሰቦች ጋር ያለን ቅርበት 3 ልጅ ስትወልድ እንደ እናት አርሼ አብሬያት ሆኜ ከጎን ሳልለይ እኔም ስወልድ እሷ በእንደዚህ አይነት ሁኔታ ነው ያሳለፍነው እና ደስ የሚል በዓል ነው እና በጣም የምንወደውና የምንጠብቀው በዓል ነው። እንዲህ ተሰባስበን እንድንጫወት ደቡ ጎረቤታችን ነይማ ላደረገችልን እንዲሁም መሐመድን በጣም ላመሰግን እወዳለሁ። አረፋን እንግዲህ ለመግለጽ ያህል ጅማ የሚለውን ጅማ ይገልጻታል። ለምን አንድ ላይ ተሰባስበን ሙስሊሙም ክርስቲያኑም መላው የመላው እምነት ተከታይ እንዲህ ተሰባስቦ ነው የምናከብረውና ይሄ ለየት ያደርገዋል። እንዲህ ያረፋን በዓል ለማክበር ባንቺ መኖሪያ ቤት ነው የተገኘ ነውና እዚህ ጋር ቤተሰቦችሽ አሉ፣ ወዳጆችሽ አሉ፣ ድም ደግሞ ጎረቤቶችሽ አሉና እንደዚህ ሰብሰብ ብሎ በዓልን ማክበር የሚፈጥረው ስሜት ምንድን ነው? በጣም ደስ የሚል ስሜት ነው። ያው በጉጉት እና በእንትን የምንጠብቀው በዓል ነው አረፋ። እንደዚህ ከጎረቤት ጋር ተጠራርተን በየተራ ነው፣ ዛሬ አሁን እኔ ጋር ነው፣ ነገ ደግሞ አንዱ ቤት ሂደን ነው እንደዚሁ ሴርሞኒ ተዘጋጅቶ በየቤቱ መስተንግዶ እየሄደ የምንበላው። እንደገና የተለያየ አሁን እንዳየሽው ሌላ እምነት ተከታዮች የተለያየ ብሔር ብሔረሰብ ነው ያለው እዚህ የጅማ እንትን ብቻ አይደለም እና ሁሉም ሳይለያይ ነው እንደ ባህሉና እንደ ሃይማኖቱ እንትን ብለን እየዞርን እየበላን እየጠጣን ደስታችንም እናሳልፈው እና በጣም ትልቅ ደስታ የሚሰጥ በጣም በጉጉት የሚጠበቅ ደስ የሚል ከልጅነትም ጀምሮ በቃ አረፋ መቼ ነው የሚደርሰው፣ መጥቶ ሲሄድ ገና ለአመቱ ደግሞ እየጓጓ ነው የምንጠብቀው። አሁንም ቤተሰብ አፍርቼ ልጆች እናት ሆኜም እንደ ትልቅ እንትን የምጠብቀው በዓል ነው። በጣም ትልቅ ደስታ ይፈጥራል። የእንኳን አደረሳችሁ መልእክት እንድታስተላልፉ እድሉ ላንቺ ልስጥሽ። እሺ፣ አመሰግናለሁ። በመጀመሪያ ለ1440ኛ የኢድ አል አድሃ በዓል እንኳን በሰላም አደረሰን እላለሁ ለመላው የእስልምና እምነት ተከታይ እና ለቤተሰቦቼ፣ ለወዳጅ ዘመዶቼ፣ ለጓደኞቼ እንኳን ለአረፋ በዓል በሰላም አደረሳችሁ። ይህን ፕሮግራም እዚህ ይህን በዓል ይህን የመሰለ ፕሮግራም መጥታችሁ ከኛ ጋር በዓሉን ስላሳለፋችሁ የኢቲቪ ስታፎች እናንተን በጣም አመስገን ወዳለሁ። በመቀጠል ለመላው የእስልምና ተከታይ እንኳን ለአረፋ በዓል አደረሳችሁ እላለሁ። አራት መቶ አርባኛውን የኢድ አላድሃ አረፋ በዓል ምክንያት በማድረግ እንግዲህ በጅማ ከተማ ይህን የመሰለ የበዓል ፕሮግራም ታድመናል። በአቶ መሐመድና በወይዘሮ ነኢማ መኖሪያ ቤት ውስጥ ነው ቆይታ ያደረግነው። በቆይታችንም እንግዲህ የጅማ ላይ አረፋ እንዴት እንደሚከበር አጠቃላይ አከባበሩን፣ ባህላዊ ምግቦችንም እንደተመለከታችሁ ተስፋ እናደርጋለን። ከእናንተ ጋር ጥሩ በዓል አሳልፊያለሁ። እናንተ ጥሩ በዓል አሳልፋችኋል። ለሁላችሁም በሀገራችን በመላው ዓለም ለምትገኙ ሙስሊም ማህበረሰቦች መልካም የኢድ አላድሃ አረፋ በዓል እንዲሆንላችሁ እንመኛለን። ጅማ ያለው ቆይታችን በዚህ ይጠናቀቃል። ሌሎች የአረፋ በዓል ዝግጅቶቻችን ግን ይቀጥላሉ። በድጋሚ መልካም በዓል ይሆንላችሁ።